ከተወለደ በጣም ያምሮ ህመምና የምጥል በሽታ ያለበት ማዚያ 19 መጥቼ ይዛቀን ዘይትና ቲሸርት ይዤለት ገባሁኝ። ያንን ቲሸርት አለበስኩኝ። ከዛ ወዲያ ለ19 አመት ሽንቱን የማይቆጣጠር ልጅ እንትን ቤት ሊሰራ አስባለሁ ግን ብሩ ያንሰኛል። ያ ቤት ተሰርቶ ልክ ጣራ ላይ ሲደርስ ብሩ ያልቃል። ቆርቆሮ የምገዛበት አጣሁኝ። ብዙ ቦታ እንትን ብድር ሄድኩኝ አጣሁኝ። ጌታዬ ሆይ የጀመርኩትም ባንተ ነው። አሁንም ይሄን ቤት አንተ ስራልኝ ጨርስልኝ። እኔ የመጣሁት ከቡራዩ ነው። ስሜ ዲታ አልብኛ ይባላል። ጌታ ያደረገልኝ በዘር ነው። ዘር ሁሌ ዘር አለው። ብዙ ጊዜ ዘርቻለሁ። ዘር በምዘራበት ሰዓት እንትን ቤት ልሰራ አስባለሁ ግን ብሩ ያንሰኛል። ግን ዘር ዘርቼ ተባረኩኝና ሳርቢት ቤት ልሰራ ብዬ ያ ሳርቢት ቤት ትልቅ ቤት ሆኖ ቪላ ቤት ተሰራ። በሚገርም ሁኔታ ቪላ ቤት ተሰራ። ሃሌሉያ። ያ ቤት ተሰርቶ ልክ ጣራ ላይ ሲደርስ ብሩ ያልቃል። ብሩ ካለቀ በኋላ እንትን ሞራሌ ተመቶ ቆርቆሮ የምገዛበት አጣሁኝ። ብዙ ቦታ እንትን ብድር ሄድኩኝ አጣሁኝ። አሁን አንድ ቀን እዚህ መጣሁኝና ማዚያ 12 እዚህ መጥቼ እዛ ጋር ተቀምጬ ጌታዬ ሆይ የጀመርኩትም ባንተ ነው። አሁንም ይሄን ቤት አንተ ስራልኝ ጨርስልኝ ብዬ መሬት አለኝ። ያ መሬት እስከ 9 አመት ሙሉ ደላላ መጥቷል፣ ገዢው መጥቷል፣ አይሰጥም። አሁን ይሄ መሬት ይሸጥልኝ፣ ይሄ መሬት ተሽጦ ይሄ ቆርቆሮ ይከደን፣ ይሄ ቤት ተሰርቶ ያልቅ ይለቅ። የተጀመረውም ባንተ ነው። ይሄ እውነት ይሄ መሬት ከተሸጠ እኔ ከላዩ ላይ ስለት 10,000 ብር ይዤ እመጣለሁ ብዬ ተስዬ ሄድኩኝ። ከዚህ ደግሞ ጨውን ይዤ ሄድኩኝ። 200 ብር እዚህ ላይ ዘርዘርቼ ጨው ይዤ ሄድኩኝና ያንን ጨው ሐሙስ ከዚህ ሂጄ አርብ ውዬ ቅዳሜ ዕለት ሄድኩኝና ያንን ጨው ዩሮ ቆርቆሮ ነው በሩን ከፍቼ የገባሁኝና እላው ላይ በተንኩኝ። ያንን ጨው ይሄ መሬት ከዛሬ ጀምሮ ይሸጥ ብዬ በተንኩበት። እሁድን ውሎ ሰኞ ዕለት ደላላ ይመጣና ጠየቀኝ። ይሄ መሬት ይሸጣል ወይ? አዎ ይሸጣል አልኩኝ። እሺ በሽንት ነው የምትሸጪ አለኝ። ነገርኩት። አሁን ስነግረው በዚህ ነው በዚህ ነው በቃ እሺ ማታ መጥቼ እነግርሻለሁ አለኝ። አሁን ማታ እውነት አድርጎ መጣና እኔ ካልኩት በላይ ከ100,000 በላይ የሚበልጥ ጨምሮ ነገረኝ። አላመንኩኝም። እውነት አልመሰለኝ። በቃ ነገ ጠዋት እንመጣና እንፈራረማለን፣ ውል እንጻጻፍና እንፈራረማለን። የሚገዛ ሰውዬ ውጪ ነው ያለ፣ አሜሪካ ነገር ነው ያለ። ብሩን የምታስገባ ደግሞ እህቱ ናት፣ እሷ ደግሞ ቦሌ ነው ያለችው። ነገ ጠዋት እንፈራረማለን አለኝ። እውነትም አልመሰለኝም። እንግዲህ ማክሰኞ ነው። አሁን እሺ አልኩኝና ሄድኩኝ። አሁን ሲሄድ እንደተባለ ውሉ ተፈራረምንና ብሩ እንዳለ ምንም ሳይቀር ገባልኝ። እኔ ብቻ ነኝ የፈረምኩት። ምስክሮቹ እንደውም አልፈረሙም፣ መሬቱንም አላዩም እነሱ። በቃ አሁን ብሩ ምንም ሳይቀር ገባልኝ። አሁን ሮብ ቀን ቀረ። ሮምኑ ዬ ሐሙስ በ19 መጣሁ ለምስክርነት 10,000 አሁን ስመጣ የእንትን ምስክርነት የምትቀበል ሴት የለችም ስሉኝ ያንን ብር ይዤ ሄድኩኝና እንትን አስገባውኝ። ባንክ አስገብቼ አካውንቱን በእጄ ያዝኩኝ። አሁን እዛ 2 ጊዜ 3 ጊዜ መጥቻለሁ ለምስክርነት፣ አልተመቻቸኝም። ዛሬ እንግዲህ ለምስክርነት በቅቻለሁ። እግዚአብሔር የተመሰገነ ይሁን። አሁን ሁለተኛ ምስክርነቴ ደግሞ ልጄ ነው። ይሄ ከተወለደ በጣም የአእምሮ ህመምና የምጥል በሽታ ያለበት አሁን ሽንቱን አይቆጣጠርም ለሊት ለሊት። አሁን ማዚያ 19 መጥቼ እዛ ቀን ዘይትና ቲሸርት ይዤለት ገባሁኝ። ያንን ቲሸርት አለበስኩኝ። ከዛ ወዲያ ለ19 ዓመት ሽንቱን የማይቆጣጠር ልጅ ሽንቱ ቆመ እስከ ዛሬ ድረስ። ዋው! ሃሌሉያ! ሃሌሉያ! እጅግ አስደናቂ ነገር ነው። እጅግ ከመጀመሪያው ጀምሮ ብትሰሙ ለዘጠኝ ዓመት አልሸጥ ያለ መሬት። ሰው ይመጣል ያየዋል፣ ትቶ ይሄዳል። ሰው ይመጣል። 9 ዓመት አንድ ልጅ ተወልዶ ትምህርት ቤት በደንብ አቀላጥፎ የሚማርበት ጊዜ 9 ዓመት መሬት፣ በዚህ ሀገር መሬት ለ9 ዓመት ይመጣል ይሄዳል።
زرّاچ إخزابير سوك آل سيوت آيج زروان زرّاچ عرب زرطا سنيو دلالة متا كفّي عليك هاليلويا يسوس كريستوس جيتا كذا بفيت إتاچن ديتان دتنا قراجو بتام يميدنكو عند سرويس ولت باولتيوني سرويس لسارا آكماتا ورزي سفرا متا زرق زرّاچ بوالا بمتو حمسا كاري متر لا يميارف بيت فيلا مسرّاچ عليك ولت بولت مسرات هكتوات الزيكة كبركت بوهالا متو همسا كاري لا يعرف بيتو بيتشا متو همسا كاري لا يعرف فيلا لمسرات شالج كزام بمال تاراون مچار سلاك عطات ودزي بوتا متا الزي سفرا متا يكزابير كبات يكزابير نبي يودان لبس سفرا متا عالك ساهيدة چندسا ما چوت لزت انيامت عالشت يالا يتا چرس بك ايا يالك اللت قدعي دلالا متا የእግዚአብሔር ሰው ቃል ካወጣ በኋላ ተአምር የሚሆነው ደላላ መምጣቱ አይደለም ገዢው አሜሪካን ሀገር ነው ያለው ወኪሉ ውጡ ቦሌ ነው ያለችው ገዢውም ማላየው ወኪሉም ማላየም ገንዘቧ እሷ ያለችው ለምሳሌ እሷ 100 ሺህ ብትል አይ በ200 ሺህ ነው መንገዘው ብለው ተከራክረው በ100 ሺህ ጥፍ ተደርጎ ለጌታ ክብር ለኢየሱስ ክርስቶስ ክብር እልልታ አምጡ ዛሬ ሰው ያልጠበቀውን ያላሰበውን የእግዚአብሔር ጉብኝት በኢየሱስ ስም ያያል አሜን عندهم دمو متعود وندم ماتش اللي جوا بس يولد بنبرة بتنشيا عمره مزابط عون هاي متونو لأسرع زت أني متى كبابي يعلم قارت ليلة شنتونيشانا سنتو تشاتشو سلا زي سلا ويت دريم ويت بيت على قال سلا مشنات انديت عند كفتن يا تشجرن دالو عند متاكو نينجا جن بتم من عالك بارن دونا ما جمعت هاي كبدم كلاس تلاقي تولت የነበረው ለመቀራረብ የማይመች ሁኔታ ከነበረ ጎረምሳ ልጅ ነው ለመቀራረብ የማይመች ሁኔታ ከመሆኑ የተነሳ ለብቻው ክፍል እስከመለየት የችግሩ ከባድነት ለ19 አመት እንደዛ ሲያመልጠው የነበረ ወደዚህ ቤተ ክርስቲያን መጡ የእግዚአብሔር ሰው የጸለየበትን ጨው አገኘች ቲሸርት አለበሰችው ባለበሰችው ከበነጋታው በኋላ የ19 አመት አልጋ ላይ ሽንት የማምለጥ ነገር ቀጥ ብሎ ቆሞ ይሄው እግዚአብሔርን አመስግኑልኝ ያለች ነው ይሄው እግዚአብሔርን እንደገና አክብሩልኝ ይያለች ነው ኢየሱስ ክርስቶስ የተባረከ ይሁን ከዚህ በላይ እስቲ ለጌታ አጨብጭቡ ኢየሱስ ክርስቶስ የታመራት አምላክ ነው ሲጆቻችሁን አንሱና በእግዚአብሔር አምናለሁ በሉ እግዚአብሔር አምናለሁ ስለዚህ በታመራት አምናለሁ በዚህ በታመራት አምናለሁ በታመራት አምናለሁ በሉ በታመራት አምናለሁ በእግዚአብሔር ስለማምን በእግዚአብሔር ስለማምን አሌሉያ አስደናቂ ነገር ነው ሰው በእግዚአብሔር ካመነ በታምራት ያምናል አሜን በእግዚአብሔር ካመነ ታምራት ይሆንለታል አሜን በታምራት የሚያምን ሁሉ በእግዚአብሔር ያምናል ማለት ነው ጆቻችሁን አንሱ በኢየሱስ ክርስቶስም ታምራታችሁ ጸና አሜን ከዚህ በኋላ የሚበልጥ ምስክርነት እንደገና ቤታችሁ ይገባል አሜን ይሄ ምስክርነት ይሄ ታምራት እንዳይቆም እንዲቀጥል በኢየሱስም ተናገርኩ አሜን ይሆንላችኋል እግዚአብሔርን አመስግኑ ለጌታ ከፍ ያለ እልልታ ጭብጨባ እየሰጣችሁ ሂዱ ተባረኩ ሃሌሉያ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ